ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት ሃሽታግ ታይም ነው። የዛሬው የሃሽታግ ታይም ክሩ የት የሚገኝ ይመስላችኋል? ትግራይ አካባቢ ወደ ገርአልታ ጉህ መንደር ላይ እንገኛለን። እዚህ ምን አለ? አብራችሁን ቆይታችሁ ተከታትላችሁ የምታገኙት ጉዳይ ይሆናል። አሁን ካለንበት ወደ 250 ሜትር ወደ ላይ ተራራ እንወጣለን። ከዛ ተራራ ላይ የምናገኘውን ነገር አብረን እንከታተላለን። ተከታተሉ። በገርአልታ ሰንሰለታማ ተራሮች ውስጥ እስከ 35 የሚገመቱ የአለት ፍልፍል አብያተ ክርስቲያናት ይገኛሉ። በገርአልታ ተራሮች መካከል ከሚገኙት ፍልፍል አብያተ ክርስቲያናት መካከል አንዱ አቡነ የማታ ቤተክርስቲያን የሚገኝበት ተራራ ነው። ይህ ቤተክርስቲያን በአራተኛው ክፍለ ዘመን እንደተሰራ ይነገራል። ከዚያም በስድስተኛው ክፍለ ዘመን አቡነ የማታ ከአክሱም መጥተው ቤተክርስቲያን ቆርቁረው አገልግሎት እንዲሰጥ እንዳደረጉት ይነገራል። ይህ ቤተክርስቲያን የሚገኝበት ተራራማ መንደር ጉህ በመባል ይታወቃል። ጉህ ማለት ወገገ ወይም ነጋ እንደማለት ነው። በስድስተኛው ክፍለ ዘመን አቡነ የማታ እዚህ መንደር የደረሱት አነጋጉ ላይ መሆኑን በማስመልከት ከዚያ በኋላ መንደሩ ጉህ ተብሎ መጠራት ጀመረ። በመኪና ተጉዘን ጉህ መንደር ከደረስን በኋላ 250 ሜትር ከፍታ ወደ ላይ ለመውጣት በዝግጅት ላይ ነን። ከኛ በፊት ቦታው ላይ የደረሱ ቱሪስቶች ተራራውን ወጥተው ቤተክርስቲያኑን ጎብኝተው በመመለስ ላይ ሲሆኑ አይዟችሁ እያሉ ማበረታቻ እየሰጡን አለፉ። ተራራው በአይን ሲታይ እጅግ በጣም ያስፈራል። የካሜራና ድምጽ ባለሙያዎችን ጨምሮ በአጠቃላይ የሃሽታግ ታይም አባላት 6 ስንሆን፣ ግማሾቻችን በጉጉትና በሞራል፣ ሌሎቻችን ደግሞ በፍራቻ ጉዟችንን ጀመርን። ያለምንም ደጋፊ ገመድ በሰው እርዳታ ብቻ ወደ ላይ የሚወጣውን ዳገት ከመጀመሪያችን በፊት ረጅም ርቀት ያለውን በድንጋይ የተሰራ ደረጃ መውጣት ግድ ይለናል። በደረጃው ላይ እየወጣን ትንሽ እንድትጓዝን አንድ የወይራ ዛፍ እናገኛለን። ባስጎብኛችን በተነገረን መሰረት ይህ የወይራ ዛፍ በኦርቶዶክስ ክርስትና እምነት ተከታዮች ዘንድ ትልቅ ቦታ ይሰጣዋል። ይህ ወይራ ከስድስተኛው ክፍለ ዘመን እስካሁን ድረስ ያለች እንደሆነ ይታመናል። አቡነ የማታ የተከሉት እንደሆነ የሚታመነው ይህ የወይራ ዛፍ በእምነቱ ተከታዮች ዘንድ ይህችን ዛፍ ተሳልሞ ያለፈ እስከ 7 ዙር ድረስ እንደሚማር ቃል ኪዳን ያለው ቦታ እንደሆነ ካስጎብኛችን ለመረዳት ችለናል። እንግዲህ ተመልካቾቼ፣ ወደ አቡነ የማታ ለመውጣት ግማሽ መንገድ ያክል መተናል። ቱሪስቶች የበዙ ሲመጡ ከጊዜ በኋላ ይሄ መውጫውን ተራራውን ቅድም ቪዲዮ ላይ እንዳያችሁት ድንጋይ ደርድረው ደረጃ ሰርተውበታል፣ የአካባቢው ሰዎች ማለት ነው። ከዛ ከጫፍ ጀምሮ እስከዚህ ድረስ ስንት ሜትር ነበር የመጣ ነው? 115 እሺ፣ ከታች ቀደም ካወራሁላችሁ ቦታ እስካሁን ድረስ 115 ኪሎ ሜትር መጣን እና ከዛ እቺን የወይራ ዛፍ እናገኛለን። በትግርኛ ምን ነበር ስሟ? አውሌ ሚዛን ትባላለች፣ ወይም ደግሞ ወይራ ሚዛን ማለት ነው በአማርኛ። ይቺን የወይራ ዛፍ እንግዲህ አቡነ የማታ እዚህ ጋር ከተከሏት በኋላ በአካባቢው ሰዎች እንደሰማሁት ከሆነ እንዲሁም ደግሞ በኦርቶዶክስ እምነት ተከታዮች አስተምሮት መሰረት ፈጣሪ ለአቡነ የማታ ይቺን ዛፍ ሰዎች ወደዚህ ወደ ቤተ ክርስቲያኑ በሚወጡበት ጊዜ ይቺን ዛፍ እየተሳለሙ ከወጡ እስከ 7 ትውልድ ድረስ ምሕረት እንደሚደረግላቸው ፈጣሪ ለአቡነ የማታ ቃል ኪዳን
እንደገባለትም ይነገራል። እንዲሁም ሰዎችም እየተሳለሙት ያልፋሉ። ያው እኛ እንዲሁም ደግሞ እዚህ ጋር ልክ ከደረሱ በኋላ ሰዎች ለመሳለም የመጡ ሰዎች ማለት ነው፣ እዚህ ጋር ከደረሱ በኋላ ከዚህ በኋላ ምንም አይነት መጠጥም ሆነ ምግብም ሆነ ቤተክርስቲያን ውስጥ ከሚደርሱ ድረስ ምንም መቅመስ እንደማይቻልም ሰምቻለሁ። ያው እኛ ለመሳለም ሳይሆን የመጣ ነው፣ የቱሪስት መስህብም እንደመሆኑ መጠን ለመጎብኘትና ወደ እናንተም ደግሞ አካባቢውን ለማድረስ ስለሆነ ነው ዋይዤ የምታዩኝ እንጂ ለመሳለም የምትመጡ ሰዎች አይቻልም ማለት ነው። አሁንም መንገዳችን ይቀጥላል፣ አብራችን ቆዩ። በዚህ የገርአልታ ተራሮች ውስጥ ያሉት ወደ 35 የሚገመቱ አብያተ ክርስቲያናት በሙሉ ከአንድ ወጥ አለት ተፈልፍለው የተሰሩ ውቅር አብያተ ክርስቲያናት ሲሆኑ ሁሉ ሙሉ በሙሉ ሃይማኖታዊ አገልግሎቶችን የሚሰጡ መሆናቸውን ለመረዳት ችለናል። አሁን የድንጋይ ደረጃዎቹን ጨርሰን ፈታኝ የሆነውን አለት ለማውጣት ተቃርበናል። ለእያንዳንዳችን የቡድኑ አባላት አለቱን ለማውጣት እንዲያግዙን የአካባቢው ሰዎች ተመድበውልናል። የአካባቢው ሰዎች ይህንን አለት ማውጣትና ማውረድ የየዕለት ስራቸው ስለሆነ በእግር የሚረገጠውንና በእጅ ለድጋፍ የሚያዘውን ቦታ ጠንቅቀው ያውቁታል። አብዛኞቹ ሰዎች ቦታውን የሚወጡት በባዶ እግራቸው ነው። በባዶ እግር ማውጣታቸው የበለጠ አለቱን ቆንጥጦ ለመያዝና ለማውጣት እንደሚያግዛቸው ነግረውናል። ይህ የእምነት ቦታ ላለመደው ሰው እጅግ አስፈሪ ቢሆንም በታሪክ በሚታወቀው እስካሁን ድረስ ምንም አይነት አደጋ አጋጥሞት አያውቅም። በአካባቢው ሰው እየተደገፍን አለቱን መውጣቱን ተያያዝ ነው። በተለይ ጫማ ላደረግነው ሰዎች የአለቱ ጥቃቅን አሸዋዎች የማንሸራተት ባህሪ ስላላቸው ፍርሃታችንን በጥቂቱ ጨምሯል። ከተራራው ግማሽ ላይ ስንደርስ ሁለቱ የቡድናችን አባላት ከዚያ በላይ ላለማጓዝ ተስማሙ። በተለይ አንዱ አባላችን የከፍታ ፍርሃት ስለነበረባት ከዚያ በላይ ለመቀጠል ድፍረቱን አጣች። ሁለቱ ፈሪ አባላቶቻችንን ግማሽ መንገድ ላይ ትተን ጉዟችንን ቀጠልን። ከዚያ በኋላ ያለው መንገድ በምንም ታምር በጫማ እንደማይከድበት ስለተነገረ ጫማችንን አውልቀን በባዶ እግራችን ወደ ላይ መውጣት ቀጠልን። እነተም ባዶ እግራችንን መሆናችን አለቱን በተሻለ መልኩ ለመውጣት አግዞናል። በብዙ ውጣ ውረድ የቤተክርስቲያኑ አፋፍ ላይ ስንደርስ ሁላችንም የተሰማን ስሜት እጅግ ልዩ በመሆኑ ጥለናቸው የመጣናቸው ጓደኞቻችን ምን አለ እንደምንም አደፋፍረን ይዘናቸው በመጣን በሚል ተቆጨን። ቤተክርስቲያኑ ውስጥ በማራኪ ሁኔታ በጥንታዊና ሃይማኖታዊ ስዕሎች የተዋበ ነው። አጽመ ቅዱሳንና ሰማዕታትም በዚሁ ቤተክርስቲያን ይገኛሉ። ቤተክርስቲያኑ ሃይማኖታዊ አገልግሎትን እየሰጠ በመሆኑ ከአጽመ ቅዱሳን ውጪ ለምእመናኑ የቀብር ስነ ስርዓት አገልግሎትን ይሰጣል። ነገር ግን መቃብሮቹ ተለይተው የአጽመ ቅዱሳኑ ለብቻው ቦታ ያያዘ ሲሆን የምእመናኑ አጽም ደግሞ የተለየ ቦታ ላይ እንዲያርፍ ይደረጋል። ተመልካቾቼ እንግዲህ 250 ሜትር ከወጣን በኋላ ወደ ላይ ተራራ እዚህ ደርሰናል። በጣም አዳጋች በጣም አስቸጋሪ ጉዞ ነበረ። እኛም ግማሾቻችንን የወጣ ነው፣ ግማሾቹ እዛው የቀሩ አሉ። በጣም በጣም ያምራል ቦታው። እኔ እንደዚህ አይነት ቦታ እኔ እንጃ አይቻላቅ። አፋርም እንደዛ ብያችሁ ነበር አውቃለሁ፣ ግን ይሄኛው ደግሞ በጣም ደስ ይላል። የሆነ የመንፈስ እርካታ ይሰጣል። በጣም ሰላም ያለው ቦታ ነው። ጸጥታው፣ ንፋሱ፣ እይታው ሁሉ ነገር በጣም ደስ ይላል። እንደሰማሁት ከሆነ በአራተኛው ክፍለ ዘመን ነው
አቡና የማታ እዚ ያመጡት። ከዛ በኋላ ግን ለህዝቡ ያሳወቁት በ6ኛው ክፍለ ዘመን ህዝቡ እዚም ለቤተክርስቲያንነት መገልገል ጀመረ ማለት ነው። ብቻ በጣም ብዙ ታሪክ አለው። አሁን ውስጥ እንገባና አባን እናገኛቸዋለን። ቱር ጋይድም አብሮናል። እሱም አንዳንድ ነገር ስለ ገዳሙ ስለ አቡነ የማታ ይነግሩናል። አብራችሁን ቆዩ። ሰላም አባ፣ እንዴት ናችሁ? አላህና ተፋፋ አላህና ንጻሃትኩም። እሺ የቀን ያለይ ካይተመጽኹም ከአዲስ አበባ አባ ጎሳተኹም እንኳን ሰላም። እሺ እንዴት ነው በስክሪን የሚባለው? እሺ እንኳን ደህና ቆያችሁን። በጣም ያምራል ቦታው። ጽቦ ሞዝ ቦታ እዚ ገዳም ያውኒማ አንታ ጉህ ይባል ያውኒማ አንታ ጉህ ይባል ግን ዚን ወይ ለመልሙ ከመስማ አለ ታንጻሎች ነጥ ለዚህ አየር ብራቃይ ክፍለ ዘመን ይታንጹ ካው በሐምሻ ክፍለ ዘመን ተሳተ ቅዱሳን ለኢየሩሳሌም አትየም ከኢየሩሳሌም ለኹስም አትየም ምን መስአል አመዳ ኹስም አትየም ካው ግን አፍቱ ኢየሩሳሌም ግን ምን መስአል አመዳ ምን መስአል አመዳ ለገዛ ኹስም ኖር እድ ባል ጳጳስ መስአተም ኮይኑ ነው አተም ከደ ምን መስአል አመዳ ምን ድህሪ ባረኹ ወተሳተ ቅዱሳን ካው ወሪ ሆሞ ካው ወድኻይ ታዜና ነገስ ይለም ነገርዎ ካው ሐውታ ታዜና ነገስ ዘመን መጀመሪያ አስተዋውቅ አንተ ትንሳይ አሰፋ ባላለው የአካባቢ የገርአልታ አካባቢ አስጎብኝ ነኝ እና ገርአልታ አካባቢ ቤተክርስቲያኖች አሉ። የመጣው እንግዳ ወደ ቤተክርስቲያኖች እናስጎብኛለን በማህበር ተደራጅተን እናመሰራው እና ከገርአልታ አካባቢ ቤተክርስቲያኖች ደግሞ ዋናው እዚ አቡነ የማታ ጎ ላይ ነው ያለነው። እዚ ውስጥ እንደሚታየው በስዕል ውበቱና በአቀራረጹ በጣም ውብ የሆነ ገዳም ወይም ቤተክርስቲያን ነው። እሳቸው ስማቸውን አልነገሩኝም። ታይ ዝባሃለው የሚባለው ምንድን ነበር? ሽምኩም ሽምኩም ዝባል ሽምኩም አናመላ ከጻይ ሰፋ ይባል። እሺ እሳቸው ቀድም በትግረኛ ያስረዱኝ ነገር ነበር። እኔ ያው ትንሽ ትንሽ ነው የምሰማው። አንተ እስቲ አስተርጉምልን ለኔም ለተመልካቾቼም። እሺ በጣም አመሰግናለሁ። እሳቸው የተናገሩት ለመጀመሪያ እንኳን ደህና መጣችሁ ወደዚህ ገዳም አቡነ የማታጎ አቡነ የማታጎ የሚባል ገዳም። ይሄ በ4ኛው ክፍለ ዘመን የታነጸ ሆኖ መጀመሪያ አቡነ የማታ ከ5ኛው ክፍለ ዘመን ወደ አክሱም ሲገቡ ከአክሱም ደግሞ ወደ ገርአልታ መጥተው እዚህ ቤተክርስቲያን አገኝተውታል እና ከዛን ሰዓት ጀምሮ ቅዳሴ ስነ ስርዓቱ አለ። በዛን ሰዓት የነበሩ ንጉሳውያን ታዜር በተባለው በዛን ሰዓት ሃይማኖቱ ብሔራዊ ሃይማኖት እስከሆነ ድረስ ይህ ገዳም ደግሞ በዛን በ4ኛው ክፍለ ዘመን ተቀርጾ በ6ኛው ክፍለ ዘመን ግልጽ የሆነበት ወይም ለአገልግሎት የቀረበበት በ6ኛው ክፍለ ዘመን ነው። በ6ኛው ክፍለ ዘመን ለህዝብ የሆነው ማለት ነው አገልግሎት ላይ የዋለው። መጀመሪያ በማን ነበር የተገኘው?
መጀመሪያው በአቡኔ ማታ ነው የተገኘው። መጀመሪያ ላይም ሲፈለፈልም መጀመሪያ ሲፈለፈል አይታወቅም። በአራተኛው ክፍለ ዘመን እንደ ማን እንደቀረጸው አይታወቅም። ስዕሎቹ ግን የ6ኛው ክፍለ ዘመን ናቸው። አቡኔ ማታ ከመጡ በኋላ የነበሩ ስዕሎች ናቸው። የተሳሉ ናቸው። ማን የሳላቸው እነዚህን ስዕሎች? አይታወቅም። ንገር ነው ወዚ ሳለ ብንያም ይባል ሲሉ በዛ ጊዜ ነው የተሳለው። በ6ኛው ክፍለ ዘመን ማለት ነው። አዎ፣ ሳሌው አቡነ ቢንያም ይባላል። በስዕሎች መካከል እናየዋለን። አቡነ ቢንያም ስዕሎት በእርግጥ እርግጠኛ ለመሆን ስንት ቅዱሳን ወይም ስንት ሳሌዎች እንደተሳተፉ የሚያሳይ ወይም የተጻፈ ጽሑፍ የለም፣ መረጃ የለም። አዎ፣ ምን ያህል ጊዜ እንደፈጀ ለአቀራረጹም ሆነ ለአሳሳሉ የተገኘ መረጃ የለም። ስለዚህ ብዙ ጊዜ ብዙ ሰዎች ቅዱሳን ስለውት እና አቡነ ቢንያም ግን ዋና አስተዋጽኦ ያደረገ ሰዓሊ መሆኑን ይታወቃል። ሰዎች ጸበል እዚህ ቦታ ላይ አለ እንዴ? እምነት ነው ያለው እንጂ ጸበል የለም። የተፈጥሮ ጸበል የለም። አዎ፣ እምነት ነው ያለው። ሰዎች ይመጣሉ አሁን እንደዚህ ለመሳለም ኖርማሊ እንደዚህ ወጥተው ይመጣሉ ያንን ተራራውን ወጥተው ወይስ ቱሪስቶች ብቻ ናቸው የሚመጡት? ይህ ቤተክርስቲያን ሁሌ በየእሁድ ዕለቱ በየሰንበት እና በበዓላት በአቡኔ ማታ በየወሩ በ28 ይውላል እና ቅዳሴ ስነስርዓት አለበት። አስቀዳሽ ደግሞ ከመንደሩ ቅድም እንደተናገርነው ጎህ ከተባለው መንደር ይመጣሉ እና ያስቀድሳሉ። እንደዚሁ ከሌላ አካባቢዎች ከራቅ ያለ ቦታዎች የሚመጡም ለጸሎት ስነስርዓት አሉ። ስለዚህ ከ6ኛው ክፍለ ዘመን ጀምሮ ስነ ስርዓት ቅዳሴና አገልግሎት እየሰጠ የሚገኝ ቤተክርስቲያን ገዳም ነው። አሁን ዛሬ ከተራ እንደመሆኑ በአጋጣሚ ሆኖ የከተራ ቀን ነው እኛም እዚህ የደረስ ነው እና ታቦቱ ወጥቷል ወይስ የሚወጣም ከሆነ ደግሞ እንዴት ነው ያንን ተራራ እንትን የሚለው እንዴት ነው? እስቲ እሱ ነገር ትንሽ አይከብድም? ይህን ደግሞ በጣም አይከብድም። ምክንያቱ የተለመደ ስለሆነ ለመንደሩ ሰዎች ከሰዓት አካባቢ አመሻሽ ላይ ይመጡና ከዛ በኋላ ታቦቶቹን ይዞ ወደ ወንዝ ይሄዳሉ። ይህን ሁላ ተራራ ያያችሁት እንደምትወጡት አሁን እኛ የወጣነውን ተራራ ነው ታቦቱን ይዘው የሚወጡትና የሚወርዱት። አሁን ወጥቷል ማለት ነው? የለም፣ ገና ከሰዓት ነው የሚወጣው። ከሰዓት ነው የሚወጣው። ስለዚህ ከሰዓት ይዘው ያስወርዳሉ። ከዛ በኋላ እዛ ያድራል። ጥምቀት የሚጠመቅበት ወንዝ አካባቢ አለ። የት ነው እሱ? ምንድን ነው የሚባለው? እታች ነው ማይጓዓሳ ነው የሚባለው እና ወንዝ አለው እና የሆነ የተከተረ ነገር አለው ለታቦት ማስቀመጫ። ህዝቡን ጸሎት እያደረገ ያድራል። ከዛ በኋላ ወንዶች ወጣቶች ደግሞ በገና እንደ ቃል ማስገባት ለህዝቡ በትር ይዘው እየዘሩ አምባሻ ለጥምቀት ራት ለህዝቡ እና ለቄሰ ገበዙ ብሎ ያዘዙት ነገር አለ። ከዛ በኋላ ዛሬ አመሻሽ ላይ ሰብስበውት ወደ ጥምቀት ቤቱ ይሄዳሉ። ታቦቱ ወዳለበት ቦታ እዛ ውሃው ጋር ማለት ነው፣ ውሃው ያለበት ቦታ። ከዛ በኋላ እዛ እየተጸለየ አድሮ በነገ ጠዋት ይረጫል። ይጠመቃል። ከተጠመቀ በኋላ የሃይማኖታዊ መዝሙሩም የዓለማዊ መዝሙሩም እየተዘመረ እየተጫወቱ ታቦቱ ወደ ነገ ከሰዓት ደግሞ ይመልሶታል። በጣም ጥሩ። አሁን ደግሞ ወደ እንትኑ ላመጣ ነው፣ የቱሪስቱ ነገር እንዴት ነው? እስካሁን ድረስ እኛ ስንመጣ ያየናቸው ነጮች፣ ቻይና ብቻ የውጭ ዜጎች ነው ያየ ነው እና ኢትዮጵያውያን ቱሪስቶች ይመጣሉ? ከመጡስ ይሄንን የተራራውን መውጣትና መውረዱ ላይ እንዴት ናቸው? እስቲ ይሄንን እኔ በጣም አስቸግሮኝ በጣም ተቸግሬ ነው የወጣሁት በበኩሌ ማለት ነው። እስቲ ስለ ቱሪስቱ ስለ መስህብነቱ ውስጥ ያጫውተኝ። አዎ፣ ይህ ገዳም ከዚህ በፊት ብዙም አይታወቅም ነበር፣ ግን አሁን እየታወቀ መጣ እና ሰዎች ይመጣሉ። ከየአቅጣጫው ከዓለም ሙሉ ከዓለም ዙሪያ ይመጣሉ እና ሲመጡ በእርግጥ እንዳያችሁት አወጣጡ ላይ እንዳየሹ በጣም ከበድ ያለና በጣም ከባድ ነው። በጣም እና ሰዎቹ ሲመጡ ብዙ ልምድ ከሌላቸው ግማሽ ላይ የሆነ እረፍት የሚያደርጉበት ቦታ አለ እና የሚመለሱም አለ። ያቺ ከባዷ ፓርት ላይ እኛም ግማሻችን ነን የመጣ ነው።
ከባዶ አፓርት ላይ በጣም የሚያስቅ ከሰዎች ይታያል። አንዳንዴ የሚያለቅሱም አሉ። ብዙ አጋጣሚ ጠይን ወይስ ያጋጥማል እና አበሻ ኢትዮጵያኖች ይመጣሉ ወይስ ነጮች ብቻ ናቸው? የውጭ ዜጎች ብቻ ናቸው የሚመጡት የሚጎበኙት? የሚጎበኙት በብዛት የሚመጡ ነጮች ናቸው። ከዛ ሀበሾችም አልፎ አልፎ ይመጣሉ። በዚህ ሰዓት በአሁኑ ሰዓት ደግሞ ሀበሾችም ደና ደና የሆነ መምጣቱ ይታያል። በተለይ በበዓላት እና በእሁድ ቅዳሜና እሁድ ይመጣሉ ሰዎች። እሺ በጣም አመሰግናለሁ። አሁን ደግሞ ውስጡን ስዕሎቹ በጣም ስለማረኩኝ ዙር ይያልኩኝ ለያቸው። እኔም እጅግ አመሰግናለሁ። እሺ የቀን ያለኝ አባ። እሺ እንዴት ነው ቪዲዮ ተመቻችሁ? ከታች Subscribe የምትለዋን ሊንክ ከነደውላ በመጫን አዳዲስ የቀና ቪዲዮዎችን በትኩስ ያገኙ።